አሳዘኑኝ ቤተሰብ አንጀቴን በላችሁት የሆነት። የተከበራችሁ የጨረቃ ፋሚሊ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም። እንግዲህ ቤተሰብ እንዳያችሁት ሃይሚና ቅዱስ የሚባለው ልጅ ብሩኬን ፕራንክ እንዳደረጉት ታውቃላችሁ። በዛ ጉዳይ ደግሞ ብሩኬ አምርሮ ነበረ፣ አውቆ ማለት ነው። ፕራንኩን ከነሱ የበለጠ እነሱን ፕራንክ ለማድረግ አውቆ ያኮረፈ በቃ መሰለ፣ አይታወቅበትም በቃ ቤተሰብ። ዛሬ ግን ቤተሰብ ተመጣጣኝ ቅጣት ተቀጥተዋል። ሃይሚም ቅዱስ የሚባለውም ልጅ ማለት ነው። እንግዲህ ቤተሰብ ሃይሚ ከረፈደም ቢሆን ብሩኬን ይቅርታ ለመጠየቅ ምንም ቢሆን ብታረፍድም እንግዲህ በስተመጨረሻ ሃይሚ ብሩኬን ይቅርታ ለመጠየቅ ዛሬ ትልቅ ዝግጅት እያደረገች ትገኛለች። ቤተሰብ ብሩኬ እስኪመጣ ድረስ እየጠበቁት ነው። እንዲሁም ቅዱስም በጣም አዝኗል። ምክንያቱም ቅዱስና ብሩኬ ጓደኛሞች እንደሆኑ ታውቃላችሁ እናንተም። እና ዛሬ ግን ብሩኬ ጉድን የሰራችው እንግዲህ ቤተሰብ ብሩኬን በደንብ ይዩት፣ ጓገጭ እያለ ነው በቃ የምር ማለት ነው። እና ብሩኬ በፕራንክ እንደማይታማ የታወቀ ነገር ነው። ዓለም የሚያውቀው ፀሐይ የሞቀው ጉዳይ ስለሆነ ሃይሚም ቅዱስም ባትዳፈሩት ግን ይሻላችኋል፣ ብሩኬም ማለት ነው እንጂ እንዲህ እንደምታዩት ተመጣጣኝ የሆነ ፕራንክ ነው የሚያደርጋችሁ፣ ወደዳችሁም ጠላችሁም። እንግዲህ ቤተሰብ ቅዱስም ሃይሚም በጣም ነው የገረጡት ሲበዛ ማለት ነው። እና ሃይሚ በቃ ቢብስባት እግሩ ላይ ወደቀች፣ ብሩኬ እግር ላይ ማለት ነው። ቤተሰብ የዛሬ ቪዲዮ በጣም ይለያል። ቤተሰብ ግን ብሩኬ በጣም ማስመሰል ይችልበታል። ግን ይሄን ነገር ግን አስተውላችኋል እናንተ? የምሬን እኮ ነው የምላችሁ። እኔ በጣም ነው ያስተዋልኩት። ጭራሽ ምን ይላቸዋል? ልብሴን ይዤ ልወጣ ነው ከቤት እያላቸው ነው። ቤተሰብ አስቡት፣ ምን እንደሚሰማቸው አስቡት። ሃይሚና ቅዱስ ምን ያህል እንደሚደነግጡ አስቡት። ብሩኬ ግን ይለያል የምር ቤተሰብ። ይቅርታ ጠይቀው እያለች ነው ቤተሰብ። ወይ ሃይሚ አንቺ ላይ እጄ እንዳነሳረችኝ አይደል? ከዚህ በኋላ እዚህ ቤት አንኖርም እንዴ? እንግዲህ ቤተሰብ እኔ የሚሻላቸው ሃይሚም ቅዱስም የሚሻላችሁ ነገር ቢኖር ብሩኬ እግር ላይ እኩል ብትወድቁ ይቅር ይላችሁ ነበር። በእውነት ታሳዝኑት ነበር፣ ሆዱን ትበሉት ነበር፣ በቃ አንጀቱን ትበሉት ነበር። የምሬን ነው የምላችሁ። ከዛ በኋላ ይቅርታ የምትፈልጉትም ይቅርታ ከዛ በኋላ ተከትሎ የሚመጣ ይመስለኛል። እናንተ ግን እኮ የሆነ በቃ እየተደረደራችሁ ምናምን ነገር ነበር። ግን ሃይሚ በእርግጥ ይቅርታውን በደንብ ጠይቃለች። ግን ቅዱስ በደንብ ልብህ እንደተሰበረ በቃ ልብህ ስብርብርብር እንዳለ ለብሩኬ ማሳየት ነበረብህ። ገባ? ቶሎ እንዲያዝንላችሁ ማለት ነው። ደነገጡ በቃ የምር ክውን ያሉት ክው አሳዘኑኝ ቤተሰብ አንጀቴን በላችሁት የሆነት። ጭራሽ ሃይሚን አላምንሽም ማለት ቤተሰብ አስቡት ምን ያህል ግትር እንደሆነ ብሩኬ
መረዳት ነበረባቸው ሲጀመር እነሱ ራሱ እንዴ ሲጀመር እኮ ቅዱስ ገና ወደ ቤት ሲመጣ መምጣቱን ቢያንስ ለብሩኬ ቢያሳውቀው ወይ ምናምን ነገር አሪፍ ነበር። አሁን ፕራንኩ የለየለት እንዲሆን ያደረገው ነገር ቅዱስ ሃይሚና ብሩክ ጋር መጥቶ ያቅም ካሁን በፊት እንደምታውቁት ቆይቷል ከመጣ እና መምጣቱንም ለብሩኬ አልነገረውም። ገባችሁ? ብሩኬም ቀድሞ ይነግረኛል የሚል ሐሳብ ነበረው፣ ምክንያቱም ጓደኛው ስለሆነ ማለት ነው። እና በዚህ ጉዳይ ላይ በቃ እነሱም በጣም ልባቸው እንደተሰበረ ነው የሚያሳየው። በቃ ተው ከዚህ በኋላ አልኖርም በቃ እና አይኖር አይመለከትም እንዴ አለ ጉራ አይ ልቀቂ። አሳዝኑኝ ቤተሰብ። እንግዲህ ቤተሰብ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እንገናኛለን። ቻው።